ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የእኛ ቲቪ አድማጭ ተመልካቾቻችን፣ አሁን የመረጃ ሰዓታችን ጀምሯል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በስህተት ትምህርትና ልምምዶች ዙሪያ የሶስተኛ መደበኛ ጠቅላላ ጉባኤን ባሳወቀበት ወቅት የመጋቢ ቢንያም ሽታይንና ነቢይ ኢዮብ ጭሮን ጨምሮ የአራት ግለሰቦች ሰርተፊኬት ተሰርዘዋል። በዝርዝር እንመለከተዋለን። ከሳምንታት በፊት የታሰረው አርቲስት አማኑኤል ሀብታሙ ፋኖን በሎጂስቲክ በመደገፍ ተከሷል። ተወዳጁ ተዋናይ አማኑኤል ሀብታሙ ከ42 ቀናት እስር በኋላ ትናንት ዳይሬክተሩን ዳግማዊ ፈይሳን ጨምሮ ከ20 ተጠርጣሪዎች ጋር ፍርድ ቤት ቀርበዋል። የምንነግራችሁ ይሆናል። በመንግስት ባለስልጣናት ላይ ያነጣጠረ የቦምብ ጥቃት ተፈጸመ። ጥቃቱ በፋኖ ኃይሎች ሳይፈጸም እንዳልቀረ እየተሰማ ሲሆን፣ ጥቃቱ ሲፈጸም የብልጽግና አመራሮች ስብሰባ ላይ እንደነበሩም ተጠቁመዋል። በኢትዮጵያ የዘር ማጥፋት መፈጸሙን የሚያመለክቱ ጠንካራ ማስረጃዎች ተገኝተዋል። እነዚህና ሌሎች መረጃዎችን በአሁኑ ጥንቅራችን አጠናቅረናል። እስከ መጨረሻው አብራችሁን ቆዩ። ከሳምንታት በፊት የታሰረው አርቲስት አማኑኤል ሀብታሙ ፋኖን በሎጂስቲክ በመደገፍ ተከሷል። ተወዳጁ ተዋናይ አማኑኤል ሀብታሙ ከ42 ቀናት እስር በኋላ ትናንት ዳይሬክተሩን ዳግማዊ ፈይሳን ጨምሮ ከ20 ተጠርጣሪዎች ጋር ፍርድ ቤት ቀርበዋል። ቡድኑን በማደራጀት ወጣቶችን መልምሎ በማሰማራት ገንዘብ ለሽብር ቡድኑ ሎጂስቲክ መግዣ ለማዋል ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በትጥቅ ትግል ለመቀየር ሲንቀሳቀሱ በመገኘታቸው ተጠርጥረው የሚሉ ዝርዝሮችን የያዘ የጊዜ ቀጠሮ ማመልከቻ ፖሊስ ለፍርድ ቤት አቅርበዋል። ተዋናይ አማኑኤል እስራኤል ሀገር እብደት በህብረት የተሰኘ ቲያትሩን ለማሳየት አውሮፕላን ሊሳፈር ሲል ሚያዝያ 15 ቀን 2016 ዓ.ም ከአዲስ አበባ ኤርፖርት በፖሊሶች ተይዘው ወደ አዲስ አበባ ፖሊስ ተወስዶ መታሰሩ ይታወሳል። አማኑኤል ከታሰረ ከ42 ቀናት በኋላም በትናንትናው ዕለት ግንቦት 28 ቀን 2016 ዓ.ም ፖሊስ ፍርድ ቤት አቅርቦት የነበረ ሲሆን ፍርድ ቤቱ ፖሊስ የጠየቀውን ተጨማሪ ጊዜ ቀጠሮ በመፍቀድ ለሰኔ 11 ቀን ተለዋጭ ቀጠሮ ሰጥቷል። ተዋናይ አማኑኤል በተጨማሪም በቅርቡ በፖሊስ ተይዞ ለእስር የበቃው የእብደት በህብረት ቲያትር አዘጋጅ አንጋፋው ከያኒ ዳግማዊ ፈይሳን ጨምሮ ሌሎች 20 ሰዎችን በአንድ መዝገብ ለፌዴራል መደበኛ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ወንጀል ችሎት ቀርበዋል። ጠበቆች ተወክለው በመቅረብ የዋስትና መብታቸው ከዚህ ሁሉም የእስር ቀናት በኋላ እንኳን ሊፈቀድላቸው የሚገባ መሆኑና እስሩም አግባብነት የሌለው መሆኑን አንስተው ተከራክረዋል። ህገ መንግስታዊና ስነ ስርዓታዊ የህግ ድንጋጌዎች ተጠቅሶ ሰፊ ክርክር ከተደረገ በኋላ ችሎቱ ሁሉንም ተጠርጣሪዎች ለሰኔ 11 ቀን 2016 ዓ.ም ተለዋጭ ቀጠሮ እንደሰጣቸው ማረጋገጥ ተችሏል። የመጋቢ ቢንያም ሽታይንና ነቢዩ ጭሮን ጨምሮ የአራት ግለሰቦች ሰርተፊኬት ተሰረዘ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በስህተት ትምህርትና ልምምዶች ዙሪያ የሶስተኛ መደበኛ ጠቅላላ ጉባኤ ውሳኔን አሳውቋል። የካውንስሉን ምክር ቤት ተቀብለው ህዝብን ከሚያሳስት ተግባራቸው ለመመለስ ፈቃደኛ ሆነው ባለመገኘታቸው ስማቸው ከዚህ በታች የተዘረዘሩት አብያተ ክርስቲያናትና ሚኒስትሪዎች ሰርተፊኬት እንዲሰረዝ ተወስኗል ሲል ዛሬ ባወጣው መግለጫ ላይ የኛ ቲቪ ተመልክቷል። ሰርተፊኬታቸው የተሰረዙት አንደኛ ነቢይ ኢዮብ ጭሮ ጋድስ ላይት ግሎሪ ኢንተርናሽናል ሚኒስትሪ፣ ሁለተኛ መጋቢ ካሳ ኪራጋ ገዢው ዓለም አቀፍ የክርስቲያን ቤተ ክርስቲያን፣ ሶስተኛ መጋቢ መዝገቡ ሚስጥሩ የሰማይቱ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን፣ አራተኛ መጋቢ ቢንያም ሽታዬ የእግዚአብሔር መንግስት እውነት ዓለም አቀፍ ሚኒስትሪ መሆኑን ካውንስሉ በመግለጫው አሳውቀዋል። በመንግስት ባለስልጣናት ላይ ያነጣጠረ የቦምብ ጥቃት ተፈጸመ። ጥቃቱ በፋኖ ኃይሎች ሳይፈጸም እንዳልቀረ የተሰማ ሲሆን ጥቃቱ ሲፈጸም የብልጽግና አመራሮች ስብሰባ ላይ እንደነበሩ ተጠቁመዋል። በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማ በዚህ ሳምንት ብቻ የመንግስት የስራ ኃላፊዎችና ተቋምን ኢላማ ያደረጉ ሶስት የቦምብ ጥቃቶች መፈጸማቸውን ነዋሪዎች ገልጸዋል። ጥቃቶቹ በዞኑ አስተዳደር ጽህፈት ቤትና በመንግስት የስራ ኃላፊዎች መኖሪያ ቤት እንደተፈጸሙ አራት ነዋሪዎች ለቢቢሲ አረጋግጠዋል። በከተማዋ የተለያዩ ቦታዎች በሰዓታት ልዩነት ተፈጽሟል በተባሉት ሶስቱም ጥቃቶች የሰዎች ህይወት እንዳላለፈ ነዋሪዎች ተናግረዋል። የመጀመሪያው ጥቃት የሰሜን ወሎ ዞን ብልጽግና ጽህፈት ቤት ኃላፊ ሙጋድ በተባለ ሰፈር ተከራይቶ በሚኖርበት ቤት ላይ እንደተፈጸመባቸው የተናገሩት ነዋሪዎቹ በጥቃቱ ከንብረት ጉዳት ውጭ በሰው ህይወት ላይ የደረሰ ጉዳት የለም። ግንቦት 25 2016 ዓ.ም እሁድ ምሽት ላይ ተፈጸመ በተባለው ጥቃት የገዢው ፓርቲ ኃላፊ ላይም ሆነ ቤተሰቦቻቸው ላይ ጉዳት እንዳልደረሰ ሁለት ነዋሪዎች ተናግረዋል። ሌላው የአካባቢ ነዋሪ ግን በጥቃቱ የብልጽግና ጽህፈት ቤት ኃላፊ ሳይጎዱ አልቀረም ያሉ ሲሆን ጥቃቱን
መያዙን ተከትሎ በአካባቢው የነዋሪዎች እንቅስቃሴ ታግዶ እንደነበረም ገልጿል። ባጃጅ ወደ ጉላላፍቶ ሰፈር መሄድ አይችልም ነበር፣ ለአካባቢው ለቀናት ተዘግቶ ቆይቷል። ማክሰኛው ከሰዓት በኋላ ነው የተከፈተው ሲሉ ከጥቃቱ በኋላ ስለነበረው ሁኔታ አስረድተዋል። ባለስልጣኑ ላይ የተፈጸመው የቦምብ ጥቃት ለሁለተኛ ጊዜ መሆኑን የገለጹት ነዋሪው ከቀናት በፊት ጎማጣ በተባለ ሰፈር በሚገኘው የጽህፈት ቤት ኃላፊው ዋና መኖሪያ ቤታቸው ሌላ ጥቃት ተፈጽሞ እንደነበር በከተማዋ የመንግስት ሰራተኞች የሆኑ አንድ ነዋሪ ለቢቢሲ ተናግሯል። በተመሳሳይ ሰኞ ግንቦት 26 2016 ዓ.ም ንጋት 11 ሰዓት አካባቢ ደግሞ የወልዲያ ከተማ ማዘጋጃ ቤት ምክትል ኃላፊ ናቸው የተባሉ ኃላፊ መኖሪያ ቤት ላይም ማንነታቸው ባልተለዩ ሰዎች የቦምብ ጥቃት መፈጸሙን ነዋሪዎች ገልጸዋል። አንድ የወልዲያ ነዋሪ በዚህ ጥቃት ንብረት ላይ ጉዳት እንደደረሰ ተናግረው ሁለት ሰዎች ላይ ቀላል ጉዳት ደርሷልም ብለዋል። የቆሰሉት ሰዎች ኃላፊውና ቤተሰቦቻቸው ሳይሆኑ በአካባቢው የነበሩ ጎረቤቶች መሆናቸውን አመልክቷል። ይህንን ክስተት በከተማ ውስጥ ማጋጠሙን ለቢቢሲ ሌላ የከተማዋ ነዋሪ ሁለት ሰዎች ሕክምና እርዳታ ማግኘታቸውንም ጠቅመዋል። ግንቦት 26 2016 ዓ.ም ሰኞ ምሽት 2 ሰዓት አካባቢ ደግሞ መብራት ኃይል ተብሎ በሚጠራው ስፍራ በሚገኘው የዞኑ አስተዳደር ጽህፈት ቤት ቅጥር ግቢ ላይም የቦምብ ጥቃት እንደደረሰ ነዋሪዎች ተናግረዋል። በጥቃቱ ሰዎች ላይ ጉዳት እንዳልደረሰ የተናገሩት አንድ የወልዲያ ነዋሪ ንብረትነታቸው የመንግስት የሆኑ ተሽከርካሪዎች ላይ ግን ጉዳት ደርሶ እንደተመለከቱም ገልጸዋል። እኔ እንኳን የቆጠርኳቸው 6-7 ቦምብ የተበሳሱ መኪኖችን አይቻለሁ። ከመኪኖች ባለፈ በሰውም ወይም በህንፃ ላይ የደረሰ ጉዳትም የለም ብለዋል። ስለ ጥቃቱ የተናገሩ ሌላ ነዋሪው በጥቃቱ በስፍራው የነበሩ 3 የዞኑ አስተዳደር ተሽከርካሪዎች ጋይተዋልም ብለዋል። ጥቃቶቹ ሲፈጸሙ የፍንዳታ ድምፅ መስማታቸውን የተናገሩ ሌላ ነዋሪ በጽህፈት ቤቱ ከፍተኛ የመንግስትና የብልጽግና ፓርቲ ኃላፊዎች ስብሰባ ላይ ነበሩ ብለዋል። ጥቃቱ በተፈጸመበት ሰሞን በከተማ ውስጥ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ግጭት እንዳልነበረም የተናገሩት ነዋሪዎች፣ ነገር ግን በከተማ ዙሪያ ባሉ አካባቢዎች ያዝ ለቀቅ የሚሉ ተኩስ ልውውጦች እንደነበሩም ጠቁመዋል። በወልዲያ ከተማ የቦምብ ጥቃቶች በተደጋጋሚ እንደሚፈጸሙ ነዋሪዎች የተናገሩ ሲሆን ጥቃቶቹ የመንግስት የስራና የጸጥታ ኃላፊዎችን ኢላማ ያደረጉ መሆናቸውንም ተናግረዋል። ባለፈው ሳምንትም መቀመጫውን ወልዲያ በሆነው የጉባላፍቶ ወረዳ አስተዳደር ጽህፈት ቤትና በከተማው አንድ ፖሊስ ጣቢያ ላይ ተመሳሳይ ጥቃቶች እንደተፈጸሙ ነዋሪዎች አስታውቀዋል። ተቀማጭነቱን በአሜሪካ ያደረገው ኒው ላይሰንስ ኢንስቲትዩት የተባለ ተቋም የኢትዮጵያ ኃይሎች በትግራይ ጦርነት ወቅት በክልሉ የዘር ማጥፋት ወንጀል መፈጸማቸውን የሚያመላክት ጠንካራ ማስረጃዎች ማግኘቱን አዲስ ባወጣው ሪፖርት አስታውቋል። ተቋሙ ማክሰኞ ዕለት ባወጣው ባለ 120 ገጽ ሪፖርት የመንግስት ኃይሎች ከአጋር ኃይሎቻቸው ጋር በመሆን የዘር ማጥፋት ተግባር ላይ መሳተፋቸውን የሚያሳይ ማስረጃዎች መኖራቸውን ገልጸዋል። በጦርነቱ ወቅት የጦር ወንጀሎች ወይም በሰብአዊነት ላይ የሚፈጸም ወንጀል መፈጸሙን የሚያመላክቱ አሳማ ምክንያቶች መኖራቸውንም አክለው ገልጸዋል። የኢትዮጵያ መንግስት በዓለም አቀፍ የፍትህ ፍርድ ቤት ICJ ክስ እንዲመሰረትበት ነው ኒው ላይሰንስ ኢንስቲትዩት በሪፖርቱ የጠየቀው። ሪፖርቱ እንዳመለከተው የኢትዮጵያ መከላከያ ሰራዊት፣ የኤርትራ መከላከያ ኃይልና የአማራ ክልል ምልሻዎች በትግራይ ተወላጆች ላይ የጅምላ ግድያ በመፈጸምና በረሃብ ዘር ማጥፋትም አላማቸው ነበረ ብለዋል። 4 የዘር ማጥፋት ወንጀል ድርጊቶችን ማለትም የትግራይ ተወላጆችን መግደል፣ ከባድ ጉዳት ማድረስ፣ ለህይወት አስጊ ሁኔታ መፍጠርና በትግራይ ተወላጆች መካከል መዋለድን መከላከል መፈጸሙን ሪፖርቱ አክሎ አስታውቋል። የኒው ላይንስ ኢንስቲትዩት ሪፖርት መስከረም ወር ላይ ይፋ ከሆነው የተባበሩት መንግስታት ድርጅት ሪፖርት ጋር የሚስማማ ሲሆን ሪፖርቱ የተጠቀሱት አካላት የጦር ወንጀል ፈጽመዋል ሲል ከሷል። ሪፖርቱ ዓለም አቀፉ ማህበረሰብ በኢትዮጵያ ላይ በዲፕሎማሲያዊ መንገድ ጫና እንዲያሳድርና በዓለም አቀፉ የፍትህ ፍርድ ቤት ህጋዊ እርምጃ እንዲወሰድ ጥሪ አቅርበዋል። ውድ የተከበራችሁና የተወደዳችሁ የእኛ ቲቪ አድማጭ ተመልካቾቻችን የአሁኑ የመረጃ ሰዓታችን እነዚህን ይመስላሉ። ሌሎች አዳዲስ ትኩስና ወቅታዊ መረጃዎች እንዳገኘን ተመልሰን የምንመጣ ይሆናል። እስከዛው ሰላማችሁ ይብዛል።